ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው የተስፋ ድምፅ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩ ተስፋን የተሞሉ ፕሮግራሞቹን ይዞ አሁን ይጀምራል ካለም አቀፍ አድቬንቲስት ሬዲዮ ዘውትር ማለዳ ከ1230 እስከ አንድ ሰዓት ድረስ የሚተላለፈውን የተስፋ ድምፅ ሬዲዮ አድማጮቻችን በጌታ ስም ሰላም እንላችኋለን እንደምናደራችው በዚህ ማለዳ የጌታ ፈቃድ ሆኖ ዝግጅቶቻችን አጠናቀን በአየር ሞገድ ለመገናኘት ያበቃንን አምላክ ስሙ ይባረክ እንላለን ዛሬ በሚኖረን ቆይታ የዕለቱ መንፈሳዊ መልእክትና የምክረ ቤተሰብ የሚቀርብባቸውን መሰናዶች ይዘንላችሁ ቀርበናል በሚኖረን ቆይታ አብሩነታችሁን በጌታ ፍቅር ስንጠይቅ በዝግጅቶቹ መልካም በረከት እንደምታገኙ ተስፋ በማድረግ ነው ለሚኖራችሁ ማንኛው ማስተያየትና ጥያቄ የስልክ መስመራችንን 011551 1199 የውስጥ መስመር 242 ወ 243 ን ተጠቅማችሁ ብትደውሉ ወይም የመልክ ሳጥን ቁጥራችንን ዓለም አቀፍ አድቬንቲስ ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ አሊያም ለአጭር የጽሁፍ መልእክት 0931 6700 27ን በመጠቀም ጽፉልን በደስታ እናስተናግዳችኋለን ደውሉልን ጻፉልን አሁን በቀጥታ ወደ ምክረ ቤተሰብ መሰናዶ እንተላለፍ እንደ ክርስቲያን መጋጨት በሚል ርዕስ ከትንቢት ቃል መጽሔት 11 ዓመት ቁጥር 2 እትም ላይ በአቶ ዘሪኑ አዋኖ የቀረበውን ጽሑፍ ይዛለን ትቀርባለች መልካም የበረከት ጊዜ እያልን ወደ መሰናዶ እንተላለፍ in my cat's ስለት ስለ ትዳር እጅግ ኩራት የሚሰማው ሰው ነበር ይባላል ይህ ሰው ላገኘው ሰው ሁሉ ከባለቤቱ ጋር አንድ ድምቀት ተጋጅቶ እንደማያውቅ ሁል ጊዜ ይናገር ነበር ታዲያ አንድ ጊዜ አንድ ጓደኛው ይህ እንዴ ሊሆን እንደቻለ ጠየቀው እሱም ሲመልስለት እንዲህ አለ ገና ከባለቤቴ ጋር እንደተጋባን በበቅሎ ስንሄድ የባለቤቴ በቅሎ አመፀችና አስቸገረችኝ ይህን ጊዜ ከአንድ እስከ ሶስት በመቁጠር እድል ልሰጣት ወሰንኩኝ አንድ ቴጅ እንደሆን ሄጂ ስል ምንም አልተቀሳቀሰችው ሁለት ብዬ ስደግምም? ምንም የለም እንግዲያውስ በሶስተኛው እደፋሻለው ብዬ ባስፈራራትም ለውጥ ስላላመጣች እዚያው ዘረርኳት ከዚያም በቅሎዬን ገድዬ ከትኩሷ ሙሽራይ ጋር ትንሽ በግራችን እንደሄድን እሷም ለምንድነው ነው በቅሎይን ይገድልከው ማለች እኔም አንቺ ሴት ዘንበይ ብዬ እንደ በቅሎዬ አንድ ብዬ ቆጠርኩ ሁለት ብዬ ደገምኩና በሶስተኛው አንቺንም እዚሁ ዳፋሽ ስላት ስላ ተነሳች ይኸው ከዚያ ጊዜ ጀምሮ በመጨረሻው ማስጠንቀቂያ ላይ ስላለች ትንፍሽ ብላ አታውቅም አለ ይባላል ለመሆኑ በትዳር ውስጥ ግጭትን ማስወገድ ይቻል ይሆን ካልተቻለስ እንዴት ነው እንደ ክርስቲያን መጋጨት የሚቻለው በእነዚህ ጥያቄዎች ላይ ጠቃሚ መልሶችን ያዘለ ጽሁፍ ይዘን ቀርበናል በትዳር ጉዞ ላይ ባለው ፍትኪያ የተነሳ የሚነሳውን ሰበቃ ለመቋቋምና ትዳራችን በእሳት እንዳያያዝ ግጭትን አስመልክቶ ግልጽ የሆኑ መርሆች ሊኖሩን ይገባል እስኪ የሚከተሉትን መርሆች ያጤኗቸው ግጭት አይቀሬ መሆኑን ወቁ እያንዳንዱ ትዳር የክርክር የፍጥጫ አልፎም የግጭት ወቅት አለው በመጽሐፍ ቅዱስ ውስጥ ታላላቅ የሚባሉ አባቶች እንኳን ሳይቀሩ በትዳራቸው እንዲህ ባለው ሁኔታ ውስጥ አልፈዋል ለዚህም አብርሃምን በዘፍጥረት 16 ይስሐቅን በዘፍጥረት 27 ያዕቆብን በዘፍጥረት 30 እና 31 ላይ ዳዊትን በሁለተኛ ሳሙኤል ምዕራብ 6 እና ሆሴን ማስታወሱ በቂ ነው ጄሃል የተባሉ ተመራማሪ ግጭትን ሲፈቱ ግጭት ሁላችንም ሰዎችንና ነገሮችን የምናስተውለው በተለያየ መንገድ ከመሆኑ የተነሳ የሚመነጭ ነው ብለዋል ባለጥዳሮቹ የፈለገ የበሰሉ ቢሆኑ ነገር ግን ሁለት የተለየ ስብዕና ወይም ፐርሰናሊቲ ያላቸው ናቸውና ግጭት አይቀሬ ነው ይሁን እንጂ ግጭት የእድገት ሂደት አንዱ ክፍል እንደሆነ መረሳት የለበትም ግጭት በትዳር ውስጥ ለማደግ ምቹ ሁኔታን የሚፈጥር ሲሆን በደንብ ከተያዘ ትዳርን ከማፍረስ ይልቅ ያሳምረዋል ግጭቶች በእርግጥም እንደሚመጡ ወቁ ነገር ግን በግጭቶች የሚፈጠረው እሳት የሚያወድም ሳይሆን የሚያጠራ እንዲሆን ቁርጥ ሀሳብ ያዙ ግጭት ሲከሰት ምርጫችሁን ችግሮቹን ለመፍታት ይሁን ግጭት በትዳር ውስጥ በሚነሳበት ጊዜ ባለትዳሮቹ ሊመርጧቸው የሚችሉ አምስት አማራጮች እንዳሉ ይናገራል እነዚህም አንደኛው ደንታቢስ መሆን ሲሆን ከሁለት ጓደኛሞች አንደኛው መቼም እንደሆነ አላሸንፍም ታዲያ መታገሉ ምን ይጠቅመኛል በማለት የሚሸነፍበት ነው ሁለተኛው ደግሞ በምንም አይነት ሳላሸንፍ አልመለስም ብለው በጽናት መታገል ነው ሶስተኛው አንደኛው የትዳር ጓደኛ በነገሩ አላምንበትም ነገር ግን ትዳሪ እንዳይፈርስስን እጅ ሰጣለሁ በማለት እጅ ወደ ላይ የሚያነሳበት ነው አራተኛው መደራደር ሲሆን ይህ ደግሞ እኔ የምፈልጋቸውን ነገሮች የትዳር ጓደኛ እንዲያደርግልኝ እኔም የተወሰኑ ነገሮች እንተዋለው ብለን ስናስብ ነው አምስተኛውና ትክክለኛው አማራጭ ግን ችግሮችን መፍታት ነው ይህ አመለካከት ግጭቶች አይቀሬ መሆናቸውን የሚያስተውልና ምንም እንኳን ውጥረቱ የበርታ ቢሆንም በጋራ ወደሚያስማማን የመፍትሄ ሀሳብ መድረስ እንችላለን ብሎ የሚያምን ነው የመጀመሪያዎቹን አራቱን አማራጮች ችግርን ከመፍታት አንጻር ስናያቸው ግዴለሽነት በግጭቱ አማካኝነት ሲፈጠር ሊገኝ የሚችለውን መንፈሳዊም ሆነ ስነ ልቦናዊ እድገት የሚገኝበትን እድል የማይጠቁም ነው እኔ ካላሸነፍኩ ግትርነትና ሞቼ ይገኛለው ማለት ደግሞ መልካም ግንኙነትን ማሳደግን በተመለከተ ደንታቢስ የሚያደርግና የራስን ስሜት ብቻ ለማርካት መፍጨርጨርን ይወልዳል እጅ መስጠት ከላይ ሲታይ ደህና ይመስላል እንጂ ነገር ግን የውስጥን ስሜት የሚያፍነውና ወደ ግብዝነት ይመራናል መደራደር ደግሞ ሁለቱም የትዳር ጓደኞች የሚያምኑበትን ቁልፍ ነገር እንዲጥሉ ይፈታተናል እንግዲህ ግጭት በሚገጥመን ጊዜ የትኛውን አማራጭ የተጠቀምን ይሆን ትንሽ ጊዜ ውሰዱና ከአምስቱ መካከል አዘውትራችሁ ችግራችሁን ለመፍታት የምትመርጡት አማራጭ የቱ እንደሆነ አስቡ ችግሮችን መፍታት ከሚለው ውጪ ከሆነ በእግዚአብሔር ጸጋ ወደዚያ ለማድረግ ውሳኔያችሁን አድርጉ ተግባራዊ ለመምድም አድርጉ ቁጣን እንዴት መቆጣጠር እንደምትችሉ በመማር ላይ አተኩሩ መጽሐፍ ቅዱስ በአንድ ቦታ ላይ ተቆጡ ሲል በሌላ ቦታ ላይ ቁጣን ሁሉ አስወግዱ ይላል ኤፌሲዮን ምዕራፍ 4 ከቁጥር 26 እስከ 31 ታዲያ መጽሐፍ ቅዱስ እርስ በርሱ ይጋጫ አይጋጭም ነገር ግን በጽድቅ የሆነ ቁጣ አለ ደግሞም በጽድቅ ያልሆነ አለ ታዲያ ሁለቱን መለየት የምንችለው እንዴት ነው በጽድቅ ያልሆነ ቁጣ መነሻው ለምን ተደፈርኩ ለምን ይሄና ያጎደለብኝ በማለት ራስ ወዳድነት ከሞላበት ነው በአንጻሩ ደግሞ በጽድቅ የሆነ ቁጣ መርህ በመጣሱ ደካማው በብርቱ በመጎዳቱ ፍትህ በመጓደሉ ምክንያት የሚመጣ ነው

ጻፉ ጌታ ግጭት መልካም ቀን የግጭቱ መንስኤ ምን እንደሆነ በአንድ ወይም በሁለት አረፍተ ነገር ለመጽሐፍ ሞክሩ እንዲህ ያለው አካሄድ የችግሩ ትክክለኛ መንስኤ ምን እንደሆነ አጥርቶ ለማወቅ ትልቅ ሚና ይጫወታል ችግሩ ቁልጭ ቅልብጭ ብሎ የተቀመጠ እንደሆነ ደግሞ መፍትሄ ማግኘት ብዙም ከባድ አይሆንም ስለ ችግሩ ግልጽ የሆነ ስዕል ካላገኛችሁ ስለ ችግሩ ግልጽ የሆነ ስዕል ካገኛችሁ በኋላ ማጥቃት ያለባችሁ ችግሩን እንጂ የስዳር ጓደኛችሁን መሆን የለበትም ብዙ ጊዜ ግጭቶች ሲፈጠሩ በቃላት መሳሪያ እርስ በርስ በመቆሳሰል አንዱ በሌላው ላይ ፍርድን በመስጠት ወደ ጫፍ የመድረስ ዝንባል ያለ ለምሳሌ ያህል አንዳንድ ሚስቶች ባሎቻቸውን በየቦታው እቃቸውን ሲያዝረከርኩ የሚሰማቸውን ስሜት እንመልከት ብዙ ሴቶች እንደዚህ ያለ ነገር ያስቆጣቸዋል እና ይላሉ እንዶ ስለ እግዚአብሔር ብለ ምን ሆነ ነው እንደዚህ እቃዎችን እንደ ከብት አዛባ በየቦታው የምጥለው አንድ ሚሊዮን ጊዜ እቃዎችን ሰብስብዬ ነገርኩ ለአንተ መናገር ማለት ግን በጥቁር ድንጋይ ላይ ውሃ ማፍሰስ ነው ካንተ ኋላ ኋላ እየተከተልኩ እቃዎችንም መለቃቀም ሰለቸኝ አንድ ጠብታ የምታክል እውነተኛ ፍቅር ለእኔ ቢኖር ኖሮ ይህን በተመለከተ ከአንድ ጊዜ በላይ እንደነግረብ አልፈለክ ነበር ለመሆኑ ለልጆችስ ምን አይነት ምሳሌ ነው የምትተው ቀጥለን በተመሳሳይ ሁኔታ ውስጥ ያለች ነገር ግን ቁጣዋን መቆጣጠርና ግጭቶችንም መጽሐፍ ቅዱሳዊ በሆነ አቅጣጫ የምትፈታ ሴት የምትናገረውን በማየት አስቀድመን ካየናት ጋር እናነጻጽራት ባለቤቷን በትክክለኛው ሰዓት ቀርባ እንዲ አለች ልንነጋገርበት የሚገባ አንድ ችግር አለ ብያምናለው እቃዎችን በየቦታ ውስጥ አዝረከርካቸው እንዲህ ያለ ስሜት ስለሚሰማኝ ደግሞ አዝናለው በጌታ ፊትም ይዤ እየቀረብኩኝ ነው ነገር ግን አንተ ደግሞ እቃዎችን መሰብሰብ ብትለምድ ይህንን ብስጭት ከእኔ ውስጥ ለማስወገድ በእጅጉ ልትረዳኝ ትችላለ ከዚህ በተጨማሪ ይህንን ብታደርግልኝ ልጆቻችንን የበለጠ ለመንከባከብ ጊዜ ይኖረኛል ታዲያ ልትረዳኝ የምችል ይመስላል። እንዲህ ያለው አቀራረብ የሚከተሉትን መልካም ነገሮች ያዘነ ነው አንደኛ ቁጣን ለመቆጣጠር ቁርጥ ሀሳብ ያደረግን ክርስቲያናዊ መሰጠትን ወይም ፍጹም ትትናን ያሳያል ሁለተኛ በችግሩ ውስጥ የሁለቱም ተሳትፎ እንዳለ ያሳያል ወይም ባለቤት እኔም ይሄ ችግር ወይም ደግሞ መበሳጨት አለብኝ ብላ መቅረቧት ልብ ይለዋል ሶስተኛ ችግሩን ቁልጭ አድርጎ ያስቀምጥልናል አራተኛ ግለሰቡን የሚኮንን ሳይሆን በችግሩ ላይ ትኩረት ያደረገ አቀራረብ ነው አምስተኛ ለሌላው የትዳር ጓደኛ እድል ይሰጣል ወይም ታዲያ ልትረዳኝ የምትችል ይመስላል የሚለውን ሀሳብ እግዚአብሔር አምላክ በነገር ሁሉ ማስተዋለን ይስጠን አድማጮቻችን ይህ ዓለም አቀፍ አድቬንቲስት ሬዲዮ ነው በነንበረን ቆይታ መልካም በረከት እንዳገኛችሁ ተስፋ እናደርጋለን አዘጋጅታ ያቀረበችውን እህት ሜሮ መስፍንን ጌታ የባርከሽ እንላለን ከዚህ በመቀጠል ደግሞ ወንድማችን አትክልት ኢሳይያስ ነብሴን መለሳት በሚል ርዕስ በመዝሙር 23 ላይ ተመስርቶ ወደ ተዘጋጀው መሰናዶ እንተላለፋለን የእግዚአብሔር ልጆች እንደምንከረማችሁ የአምላካችን የእግዚአብሔር ስም ለዘላ ዓለም ብሩክ ይሁን ከአድቬንቲስት ዓለም አቀፍ ሬዲዮ የተስፋ ድምፅ በመዝሙረ ዳዊት ምዕራፍ 23 ላይ የተመሠረተ ጥናት መጀመራችንን ታስታውሳላችሁ ዛሬም ያንን ክፍል በማንበብና በመጸለይ ወደ ጥናታችን እንቀጥላለን መዝሙረ ዳዊት ምዕራፍ 23 ቁጥር 1 እግዚአብሔር ረበኛዬ ነው የሚያሳጣኝም የለም በለመለመ መስክ ያሳድበኛል በእበብት ዘንድ ይመራኛል። ነፍሴን መለሳት ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ክፉን አልፈራም። በትርህና በትብህና ምብኩዝህ እነርሱ ያጽናኑኛል በፊቴ ገበታን አዘጋጀህልኝ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ ጽዋዬም የተረፈ ነው ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል በእግዚአብሔርም ቤት ለዘላለም እኖራለሁ እንጸልይ እረኛችን ይሆንክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ለአንተ ይሆን አምላካችንና መድኃኒታችን ሆይ እስካሁን በዚህ ጥናት ውስጥ ብዙ ለልባችን ስለ ተናገርክ እረኝነትህን ዳግም ስለ ገለጽክልን ለእኛ ያለህን መልካም ሐሳብና ወደ እረኝነቴ ደግሞ ያልገቡ ወገኖች እንዲገቡ ስላቀረብክላቸው ጥሪ በኢየሱስ ስም አመሰግንሃለሁ ዛሬም አንድ ሌላ የበረከት ማለዳ ዛሬም አንድ ሌላ አባትነትህን ዐይኖቻችን ተከፍተው የምናይበት ማለዳ የሆንልን ዘንድ እንጸልያለን ሃሌሉያ በክቡር በክርስቶስ ኢየሱስ ስም አሜን የተወደዳችሁ ወገኖች እስካሁን እግዚአብሔር እረኛዬ ነው በሚለው ንዑስ ርዕስ አንድ ቀን የሚያሳጣኝም የለም በሚል ደግሞ ሌላ ቀን በለመለመ መስክ ያሳድረኛል የሚለውንም ወስደን ለሦስተኛ ጊዜ ባለፈው ደግሞ በዕረፍት ውሃ ዘንድ ይመራኛል የሚለውን ብዙ ውሃዎች እንዳሉ ብዙ አስመሳይ የሕይወትን ትርጉም እንሰጣለን ሕይወትን ሙሉ እናደርጋለን የሚሉ ውሃንን የሚሉ እንዳሉ ነገር ግን እውነተኛ ወረኛ ብቻ ፈጣሪያችን እግዚአብሔር አምላክ ብቻ ወደ እበፍቱ ዘንድ እንደሚመራን አይተን ነበር ሃሌሉያ በመቀጠል ዛሬ የምናየው ቁጥር ሦስት ላይ ባለች ሐረግ ርእስነት ወይም መሪነት ይሆናል ዳዊት ከዚያ በመቀጠል እንደዚህ አለ ነፍሴን መለሳት ሃሌሉያ አሁ የተወደዳችሁ ወገኖች ዳዊት በተለያየ ጊዜ በተለያየ ምክንያት ነፍሱ ተቅበዝብዛበት ታውቃለች በእኔና በሞት መካከል አንድ እርምጃ ቀረ ብሎ የተናገረበት ጊዜ ነበር ሳኦል ሲያሳድደው ኀጢአትም በሰራ ጊዜና በእብሱ ምክንያት በእስራኤል መቅሰፍት ወድቆ ብዙዎች ሲሞቱ ባየ ጊዜ ነፍሱ ታወከች ሌላም ብዙ ብዙ ነፍስን የሚያውኩ ነፍሴ ከእንግዲህ እንዴት ልትሆን ነው የሚያሰኙ የሕይወት ገጠመኞች በዳዊት አልፈዋል ነገር ግን ኋላ ላይ እንደዚህ አለ ዳዊት እረኛዬ ነፍሴን መለሳት እግዚአብሔር ነፍሴን መለሳት ኦ ክብር ለእግዚአብሔር ይሁን የተወደዳችሁ ወገኖች እኔ ይህንን ምዕራፍ በተለየ መልኩ እንደዚህ ቀረብ ብዬ ማጥናት የጀመርኩት በአንድ ወቅት በጣም የሚያውክ ሁኔታ ውስጥ እያለው በስራ ቀን የሆነች ደቂቃ ውስጄ ወደ ቤተ ክርስቲያን ሄድኩ ተንበክክ የጸለዩ የእግዚአብሔርን ቃል ሳነብ ዳዊት የተናገረው ይህ ልምምድ ወደ ሕይወቴ መጣልኝ ነፍሴን መለሳት የሚለው ነገር በግጥም ወደ ሕይወቴ መጣ ኦ ክብር ለእግዚአብሔር ይሁን እናንተ በህይወታችሁ ምን ያህል ይህ ልምምድ እንዳላችሁ አላውቅም ነገር ግን መዝሙረ ዳዊት ሦስት እንዲህ ይላል ብቻ እያልኩ አይደለሁም እኔ በግል ህይወቴ የማውቀውን የግል ልምምዴን በዚህች ማለዳ አውጃለሁ እግዚአብሔር እውነተኛ ወረኛ እርሱ ነፍስን በመመለስ የሚያክለው የለም ክብብ ለስሙ ይሁን ዛሬም ያንተን ነፍስ ዛሬም ያንችን ነፍስ እፍፍ ሊያደርግ እፎይ ሊያሰኝ ይችላል ይወዳል አንድ ነገር ግን ይፈልጋል ይህንና የእናንተን ፈቃድ ስንፈቅድለት እነሆ በደጅ ቆሚ አንኳኳለሁ ላለው ጌታ ሆይ ወደ ሕይወቴ ግባ አንተን ንጉሴ አድርጌ ሾምሁ እንደ ቃልህና እንደ መንገድህ ልኑብ ቆረጥኩ ስንለው ያኔ ነፍሳችንን ይመልሳል ክበብ ለስሙ ይሁን በእግዚአብሔር ቃል ውስጥ ነፍሳቸው ስለ ታወከ የተለያዩ ሰዎች እናነባለን ትንቢተ ዳንኤል ምዕራፍ ሁለት ቁጥር አንድ ላይ ስለ ንጉሥ እናነባለን እንደዚህ ይላል ናቡከደነጾርም በነገሰ በሁለተኛው ዓመት ናቡከደነጾር ሕልም አለመ መንፈሱም ታወከ እንቅልፉም ከእርሱ ባቀ ይላል ትውድዳችሁ ወገኖች ለካ የአንዲት ታላቅ መንግሥት ዓለምን የምትገዛ መንግሥት ቁንጮ መሆን ነፍስን ከመታወክ አይከለክልም ናቡከደነጾር በዘመኑ እንደዚያ ነበር ነገር ግን ታወከ የሚል እናነባለን እንቅልፉ ከእርሱ ራቀ መንፈሱም ታወከ እግዚአብሔር ግን በዳንኤል በኩል ሆኖ ነፍሱን መለሰለት ሃሌሉያ በማቴዎስ ምዕራፍ አምስት ቁጥር አንድ ጀምሮ በምናነብበት ጊዜ ሌጌዮን ያደሩበትን! አጋንንት ሲጫወቱበት ዘመናት ያለፈበትን ሰው እናያለን ሉቃስ ምዕራፍ አምስት እንደዚህ ይላል ከቁጥር አንድ ጀምሮ ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ እርሱ ራሱ በጌንሳሬጥ ባሕር ዳር ቆሞ ነበር በባሕር ዳርም ቆመው የነበሩትን ሁለት ታንኳዎች አየ አሳ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር እያለ ታሪኩን ይቀጥልና የተወደዳችሁ ወገኖች ሌላ ታሪክ የምናገኘው ሌጌዮን ስላደሩበት ሰው የእግዚአብሔር ቃል የሚናገረውን ነው ይህንን ታሪክ በማርቆስ ወንጌል ምዕራፍ አምስት ላይ እናገኛለን በዚህ ታሪክ ውስጥ ጌታ ኢየሱስ አጋንንት ለዘመናት ይጫወቱበት የነበረን ሰው ከዚያ እንደ ፈታው እንደ ፈወሰው ይናገርና እንደዚህ ይላል ማብቆስ ምዕራፍ አምስት ቁጥር ዐሥራ አምስት ወደ ኢየሱስም መጡ የዚያ ከተማ ሰዎች አጋንንትም ያደሩበትን ሌጌዮንም የነበረበትን ሰው ተቀምጦ ለብሶም ልቡም ተመልሶ አዩና ፈሩ ይላል ኦ ሃሌሉያ የኔና የናንተ አምላክ ጌታ ኢየሱስ ክርስቶስ ነፍስን መመለስ ሲያውቅበት ልብን መመለስ ሲያውቅበት ማሳረፍ ኤፍታ ብሎ መፍታት ሲያውቅበት ትወድዳችሁ ወገኖች ማንም ነፍሴ ታወከች ጌታ ሆይ ብሎ ወደ እርሱ ቢመጣ እግዚአብሔሮይ ዛሬ ለእኔም የመፈታት ቀን እንዲሆንልኝ ለዳዊት ነፍሴን መለሳት እንዳለ ለናቡከደነጾር እንደሆነ ሌጊዮን ያደሩበት ሰው እፍፍ እንዳለ ለእኔም ጌታ ሆይ ዛሬ መጎብኘት ይውንልኝ ለሚል ለማንም ሰው ኢየሱስ ዝግጁና ሙሉ ብቁ ነው ክበብ ለስሙ ይሁን አሁ በምድር ላይ ሰዎችን ለመርዳት የሚሞክሩ የተለያዩ ሰዎች አሉ መልካም ነው በጣም ሊመሰገኑ ሊደነቁ ይገባል ነገር ግን ከአቅማቸው ለሚዘል ከፍ ለሚል ነገር ወደ እከሌ ብለው ይጠቁማሉ ሪፈር ወረቀት ይጽፋሉ ኢየሱስ ግን ለማንም ይህን አያደርግም እርሱ እራሱ ኑ እናንተ ደካሞች ሸክማችሁ የከበደ ሁሉ ያለው የሁሉን ሸክም ሊሸከም ሁሉን ከሸክም ሊያሳርፍ የሁሉን ሰንሰለት ሊፈታ ብቁ ነው ክበብ ለስሙ ይሁን ዳዊት እንደዚህ አለ እግዚአብሔር እበኛዬ ነው የሚያሳጣኝም የለም በለመለመ መስክ ያሳድበኛል በእበፍቱ ዘንድ ይመባኛል ነፍሴን መለሳት ሃሌሉያ ዳዊት ብቻ አይደለም እኔም እላለሁ እኔም ብቻ አይደለሁም በዚህ ዘመን ያሉ የግል ምስክርነታቸውን ሊነግቧችሁ የሚችሉ የሚወዱ ብዙዎች አሉ ብዙዎች አለን እግዚአብሔር ነፍሳችንን የመለሰ እግዚአብሔር ከብዙ መቅበዝበዝ ያሳረፈን ከሁሉ በላይ ከዲያብሎስ ሥራት ከኀጢአት ቀንበር ነፃ አውጥቶ የብርሃን ልጆች አድርጎ በፍቅሩና በምህረቱ እያጠገበ የሚያኖረን ብዙዎች አለን ምስክሮች ነን ትውድዳችሁ ወገኖች እናንተስ ይህንን የጌታን ቸርነት ይህንን የጌታን በጎነትና የማዳኑን ጉልበት ተለማምዳችሁ እንደሆነ በጌታ ፍቅር እናድማችኋለን እንኳን ደስ ያላችሁ ለሌሎችም አካፍሉት በነፃ የተቀበላችሁትን በነፃ ስጡ ይህን ግን ያላገኛችሁ በመቅበዝበዝ የህይወትን ትርጉም የህይወትን እበፍት ላም ካሏልበት ኩበት ለቀማ እንደሚባል በፍጹም ሊገኝ ከማይችልበት እየፈለጋችሁ ያላችሁ ብትኖሩ በጌታ ፍቅር እናድማችኋለን ነፍስን የሚመልስ ኢየሱስ ነው የሕይወት ውሃ ያለው በሕያው እግዚአብሔር ቃል በመጽሐፍ ቅዱስና በእግዚአብሔር ዘንድ ነው ወደ እግዚአብሔር መምጣት ትችሉ ዘንድ እናንተም ነፍሴን መለሳት እያላችሁ መዘመርና መመስከር ትችሉ ዘንድ ጌታ ጸጋውን ያብዛላችሁ በዚሁ ርዕስ ያለውን ጥናታችንን እንቀጥላለን እስከዚያው የእግዚአብሔር ጸጋ ይብዛለን